يا بني أمر وطات صافي أفندي متكي إرترا أهم بالله تاكفا في المسارات مرابعي كفلوا غاش باركا بتبالي زون سر يتواك كرنوم يهي غاش باركا زون كوناما نارانا هداري بيمي بال بيري ثبوش منورينوم يزون واننيا هزبغن تغرى يبالال كيرترا زبوش مغاكل بهزب بزاتو كبيرة تغرينيا قطلو بولتنيا درجالي ميكينيو يهي تغرى بيرنوم በብዙ ዓለም ክፍሎች ከፍተኛ ዝና ለመጎናጸፍ ይቻለው ኤርትራዊም ከዚህ ህዝብ ነው የተወለደው እርሱም ለኛ በጣም ቅርብ ሆኖ የኖረው ሳቂታው የበኒ አምር ወጣት ነው የበኒ አምር ወጣት ለብዙ አመታት አነጋጋሪ ሆኖ ዘልቋል ወጣቱ የበርካቶች መነጋገሪያ ለመሆን የበቃው ፖስተሩ የሚታወቀውን ያህል ማንነቱ በደንብ ስለማይታወቅ ነው በዚህም የተነሳ እሱን የሚመለከቱ የተለያዩ ታሪኮች ተፈጥረዋል ለምሳሌ አንዳንድ ሰዎች ክርስቲያን የሚባለው ታዋቂ የአሜሪካ ጥርስ ብሩሽ አምራች ኩባንያ ማስታወቂያ ያለፈረው ወደ ኒውዮርክ ወስዶታል ይላሉ። የተወሰኑት ደግሞ አንዲት ፈረንሳዊት ሀብታም የወጣቱን ፎቶግራፍ ስታይ በውበቱ ተማረከችና እስከ መኖሪያው ድረስ መታ አግብታ ወደ ፓሪስ ወሰደችው ሲሉም ይሰማሉ። ከዚህ ተቃራኒ የሆኑ ተረት መሳይ ታሪክ የነገሩኝ ሰዎችም ገጥሞኛል ይላል ጻፊው። የነዚህ ሰዎች ተረት የሚከተለው ነው። ወጣቱ ጥብቅ ባህል ከሚከተል ቤተሰብ ነው የተወለደው። ቤተሰቡ ሳይፈቅድለት ነው ፎቶን የተነሳው። ታዲያ አንድ ቀን አባቱ ወደ ተሰናይ ሲመጣ ከተማዋ በልጁ ፎቶግራፍ ተወራ አገኛት። በዚህም አባት ተናደደና ወደ ቤት ሄዶ ልጁን ገደለው። እንግዲህ ሁሉም የየራሱ መላምት ነው የሚወረውረው ማለት ነው። ታሪኩ በደንብ ያልተመዘገበለት ሰው እንዲህ የፈጠራ ታሪኮች ሰለባ ይሆናል። የወጣቱ ፎቶግራፍ ያነሳው ለአሜሪካ ናሽናል ጂኦግራፊክ ሶሳይቲ ሰራ የነበረው ጀምስ ብሌር የሚባል ፎቶ ጋዜጠኛ ነው። ብሌር ፎቶግራፉን የነሳው እንደ ኤሮፓያን አቆጣጠር በ1965 በያኔዋ ሰሜን ምዕራብ ኢትዮጵያ በአሁኗ ኤርትራ ምዕራባዊ ክፍል በምትገኘው የተሰናይ ከተማ አቅራቢያ ነው። ወጣቱ የበኒ አምር ጎሳ ተወላጅ ስለመሆኑ በናሽናል ጂኦግራፊ መጽሔት ላይ ተገልጾ ነበር። በድረገጹም ላይ ይገኛል። በጀርመን ድምጽ ሬዲዮ ዶቼ ቬሌ ውስጥ በመስራት የሚታወቀው ተወዳጁ ጋዜጠኛ ጌታቸው ደስታ በሐምሌ ወር 2009 ኢትዮጵያ ኦብዘርቨር ከተሰኘው የእንግሊዝኛ ድረገጽ ጋር ባደረገው ቃለ ምልልስ የወጣቱ ፎቶግራፍ የተነሳበትን ሁነት እንዲህ በማለት ተርኳል። ቀዳማዊ ኃይለ ሥላሴ እንደ ኤሮፓያን አቆጣጠር በ1963 አሜሪካን በጎበኙበት ወቅት አንድ የናሽናል ጂኦግራፊ መጽሔት የጉዞ ቡድን ወደ ኢትዮጵያ መጥቶ ጥንታዊ ዘገባ ለመስራት እንዲፈቀድለት ጠየቃቸው። እርሳቸውም ሐሳቡን በደስታ ተቀበሉት። በዚሁ መሰረት ቡድኑ በ1965 ወደ ኢትዮጵያ መጣ። እኔ በዛ ጊዜ የማስታወቂያ ሚኒስቴር ሰራተኛ ነበርኩኝ። ታዲያ አለቆቼ ከቡድኑ አባላት ጋር ተጉዤ በአስተርጓሚነትና በአስጎብኝነት እንድረዳቸው አዘዙኝ። እኔም ከቡድኑ ጋር ተቀላቅዬ ወደ ሰሜን ኢትዮጵያ ተጓዝኩ። ጉዟችንን ያከናወነው በጊዜው እጅግ ዘመናዊ ሞዴል ናቸው በተባለላቸው የላንድሮቨር መኪናዎች ነው። እያንዳንዱ መኪና ማቀዝቀዣ ነበረው። የጉዞ ቡድኑ በያዘው ፕሮግራም መሰረት ላሊበላን፣ ጎንደርን፣ አክሱምንና ምጽዋን ጎበኘን። ከዚያም ከአስመራ ጀምረን እስከ ተሰናይ ያለውን ክልል ለመጎብኘት ሄድን። በጉዟችን ላይ ሳለን በአቆርዳትና በተሰናይ መካከል በርከት ያሉ ግመል ጠባቂዎች አጋጠሙን። ይህ ሳቂታ ወጣትም ከእነርሱ ጋር ነበረ። የፎቶ ጋዜጠኛው ብሬድ በወጣቱ አስተያየት ተማረከና ፎቶ ያነሳው ጀመረ። ብዙ ፎቶግራፎችን አነሳ። ያንዳንዱን ፎቶ ሲያነሳም በአድናቆት አታይም እንዴ ይለኝ ነበረ። በስተ መጨረሻ ግን ልጁ ተቆጣ። እኔም ቶሎ ብዬ ኮካኮላ ሰጠሁት። ልጁም ወደ አፉ ወሰደውና በአንድ ትንፋሽ ጠጣው። ከዚያም በከፍተኛ ድምፅ አገሳ። በመጨረሻም አልሐምዱሊላህ ብሎ ተነፈሰ። አሜሪካውያኑ ጋዜጠኞች ወደ አገራቸው ሄደው ዘገባቸውን በሰሩበት መጽሔት ላይ እንደ ኤሮፓያን አቆጣጠር አፕሪል 1965 የታተመ ይህንን ሁሉ ገልጸውታል። ዘገባው ቆንጆ ነበረ። ከዘገባው በላይ ገን የወጣው ግን የወጣቱ ፎቶግራፍ ነው። ይኸው ፎቶ ዛሬም ድረስ በየቤቱ ተለጥፎ ይታያል። በቅርቡ በወጣቱ ዙሪያ ሲቀርቡ የነበሩትን ጥያቄዎች በከፊል ለመመለስ የሚያስችል የቃል መረጃዎችን ተገኝተዋል። ለእነዚህም እንደ ሳቂታ ወጣት የበኒ አምር ተወላጅ ከሆነ ኤርትራዊ የተገኘ መረጃ ነው። ይህ ሰው ጃፋር ኦስማን ይባላል። ጃፋር የተወለደው በሰሜን ኤርትራ በምትገኘው የናቅፋ ከተማ ነው። ነገር ግን ወጣቱ የኖረበትን የምዕራብ ኤርትራ ክልልንም በደንብ እንደሚያውቀው ይናገራል። ሳቂታ ወጣትም በፎቶግራፉ ሳቢያ በሁሉም የበኒ አምር ተወላጆች ዘንድ እንደሚታወቅም ያስረዳል። ጃፋር የበኒ አምሩን ወጣት በህይወት መገኘት በተመለከተ ሲናገር ሳቂታ ወጣት እንደ ኤሮፓያን አቆጣጠር በ1989 አርፏል። ይህም የዛሬ 9 ዓመት ገደማ መሆኑ ነው። ወጣቱ ፎቶውን ሲነሳ በግምት 17 ዓመት ሆኖት እንደነበር ይገመታል። በዚህም መሰረት ከላይ በተጠቀሰው ዓመት ሲያርፍ በእድሜው ከ40 ዓመት ተሻግሮ ነበር ማለት ነው።
የቤንያሚን ወጣት ብዙ ልጅ አልወለደም ይላል ጃፈር። ከርሱ አብራክ የተገኘቹ አንድ ሴት ልጅ ብቻ እንደሆነችና ይህችም ሴት ዛሬ በሱዳና የከሰላ ከተማ እንደምትኖርም ይናገራል። የቤንያሚን ወጣት ስም ዑመር መሐመድ ኢድሪስ ነው። የወጣት ሐጂ መሐመድ አልከቢር ከሚባሉ ታዋቂ ሼህ መወለድና የቤተሰቡ የመጨረሻ ልጅ መሆኑንም ይናገራል።